አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና ተከብራችሁ እንደምን አረባ መልስና ፈምቼ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለ ወላ አልሐምዱሊላህ። እንግዲህ ዛሬ ደግሞ አንድ እህታችን ባዘዘችው አረቢያ መልስ እሷ ባዘዘችው ዲዛይንና ከለር ይዘንላችሁ መተናል። ማዘዝ የምትፈልጉ ካላችሁ ስክሪን ላይ በምናስቀምጥላችሁ ስልክ ቁጥር ማዘዝ ትችላላችሁ። እና ነጭ እንግዲህ እህታችን ናት ያዘዘችው፣ ለጓደኛውም ለእሷም ነው ያዘዙት። 18 ካሬ ነው ያዘዙት። እንግዲህ ወንድም ጀማል አረቢያ መጅሊስ ጋር ሲመጡ ታማኝነትና ጥራት የምንጊዜ መገለጫችን ነው። ማዘዝ የምትፈልጉት ስክሪን ላይ በምናስቀምጥላችሁ ስልክ ቁጥር ማዘዝ ትችላላችሁ። ይህ እንግዲህ ልጅቷ በመረጠችው ቤተሰቡን ሰርፕራይዝ አድርጉልኝ ባለችው እንትን ነው ልብስ ነው ዲዛይንና ልብስ ነው የተሰራው። እናንተም ማዘዝ የምትፈልጉ ካላችሁ እንደተለመደው ስልክ ቁጥራችን ከስር አለ። ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሆኖ እንላለን። የተለያዩ ዲዛይን አሉ። እነዚህ እንግዲህ አሁን ላይ ወቅታዊ ዋጋ አንድ ካሬ 7500 ብር ነው። ባለ 30 ቲክነስ ደግሞ አለ። አንድ ካሬ ወይም አንድ ሜትር 10000 ብር ነው። ለበለጠ መረጃ ደግሞ ቴሌግራም ሊንክ እናስቀምጥላቸዋለን። በዛ ውስጥ በመግባት የበለጠ መረጃ የምታገኙ ይሆናል። ወንድም ጀማል አረቢያ መጅሊስ ያን ጊዜ ምርጫችሁ ይሁን ያለን። እንግዲህ ደግሞ በቅርቡ ከውጭ አዳዲስ እቃዎችን በማስገባት ለእናንተ ለከስተመሮቻችን የምናቀርብ ይሆናል። አረቢያ መጅሊስ ብቻ ሳይሆን ፈርኒቸሮች አሉ፣ የተለያዩ ፈርኒቸሮች አሉ። የነዛን ይዘንላችሁ ምንመጣ ይሆናል። ወንድም ጀማል ፈርኒቸር ቲዩብ የሚለውን ቤተሰብ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ሁኑ እንላለን። ስልክ ቁጥር ማዘዝ ለምትፈልጉ 0913211107 አሊያም 0912616494 አሊያም 0960 6098 6899 20 በማለት ወንድም ጀማል አረቢያን መጅሊስ ብላችሁ ሰርች ስታደርጉ ታገኙታላችሁ። እንግዲህ እህታችን በጣም ደስ ነው ያላት፣ ልኬላት ነበረ፣ በጣም ደስ ብሏታል። እናንተም እንግዲህ ማዘዝ ለምትፈልጉ ካላችሁ ቤተሰቦቻችሁን ቤታችሁን ፏሽ ብርቅ እንደምናደርግላችሁ ምንም ጥርጥር የለም። የቤታችሁ ማማርና ውበት እንግዲህ ወንድም ጀማል አረቢያን መጅሊስ። ቤታችሁን ፏሽ ብርቅ ለማድረግ ከፈለጋችሁ እኛ ጋር በመደወል እንግዲህ እኛ ጋር ሲመጡ ወንድም ጀማል አረቢያን መጅሊስ ጋር ሲመጡ እንግዲህ አይነዋጅ እንደሚሆንባቸው እርግጠኛ ነው። ብዙ ዲዛይኖችን አለን። እስካሁን ድረስ የሰራናቸውን በየቤቱ ደርሰን ሰርፕራይዝ ያደረግናቸውን ውስጥ ሰብስክራይብ በማድረግ ውስጥ በመግባት መጎብኘት ትችላላችሁ። የሚገርመው ዲዛይንና ጥርት ያለ ስራዎችን ነው መስራት የያዝነው። እንግዲህ ማዘዝ ከፈለጋችሁ ዝግጁ ነን። ወንድም ጀማል አረቢያ መጅሊስ ምንጊዜም ከጎናችሁ ነው። እንለያለን ስንል በምክንያት ነው። ከስር ስልክ ቁጥር አስቀምጠንላችኋል። በዛ ውስጥ እየገባችሁ ማዘዝ ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም ጀማል አረቢያ መጅሊስ ፈርኒቸር ተከታታዮች እንዴት ናችሁ? ሰላም ናችሁ? አለ ወላ አልሐምዱሊላህ። እንግዲህ ለወንድም ጀማል አረቢያ መጅሊስ እና ፈርኒቸር ቤተሰብ ያልሆናችሁ ቤተሰብ ሰብስክራይብ በማድረግ ቤተሰብ ሁኑ እንላለን። እንግዲህ ወንድም ጀማል አረቢያ መጅሊስ የስራ ቦታው ይሄን ይመስላል። የተለያዩ ሰዎች ወደ 10 ትእዛዞች የሰው ትእዛዞች ያሉበት ይሄ ግቢውን እንግዲህ መኪና አዘጋጅተናል። የ10 ሰው ትእዛዝ ለማውጣት ዛሬ ግቢው እንደዚህ በምትመለከቱት መልኩ ተቀምጧል ማለት ነው። ለየብቻቸው እያንዳንዳቸው ቪዲዮ የተሰራላቸው አሉ። ገራሚ ገራሚ መጅሊሶች ናቸው። ማዘዝ የምትፈልጉት ከስክሪኑ ስር በምናስቀምጥላቸው ስልክ ቁጥር ማዘዝ ትችላላችሁ ማለት ነው። ወንድም ጀማል አረቢያ መጅሊስ እና ፈርኒቸር የምንጊዜ ምርጫቸው እንደሚሆን ምንም ጥርጥር የለንም። እንግዲህ እነዚያ 10 ሰዎች በራሳቸው ዲዛይን ነው ያዘዙት። ፏርገን በአንደኛ በወንድድ በማለዳ በወንድድ እንሰራንላቸው። እናንተም እንግዲህ በታማኝነታችንና ጥራታችን ሁላችሁም ታውቃላችሁ። እኛም ደግሞ ለታማኝነት ለጥራታችን ተግተን እየሰራ ነውና አንዱ ማዘዝ የምትፈልጉ ካላችሁ ማዘዝ ትችላላችሁ። ወንድም ጀማል አረቢያን መጅሊስ የስራ ቦታው ይሄን ይመስላል ማለት ነው።
ገራሚ ገራሚ የሆነ የስራ ውጤቶችን ይዘንላችሁ ቀርበናል።